እጅጋየሁ ነው እባላለሁ። ከደብረ ዘይት ነው የመጣሁት እና እግዚአብሔር ታላቅ ነገር ነው ያደረገልኝ። እግዚአብሔርን አመስግኑልኝ። አመስግኑላት እግዚአብሔርን ባካችሁ። ወንድሜ እንዳለ ለሶስት አመት ደም ይፈሰኝ ነበር። እኔ ያንን ለመታየት እጢ ኖርብኛል ይሁን ብዬ ሲሄድ እንግዳ ነገር ሆነብኝ። እኔ በጌታ ነው ያለሁት። እኔ ሌላ ነገር አላቅም። በደምሽ ውስጥ ኤችአይቪ አለ አለኝ። ስለኝ እኔ አልቀበልም፣ እኔ እንዴት ይሄ ይሆናል ብዬ አልተቀበልኩም። ሰምቼ በሶስት ሳምንት ውስጥ ነው እኔ በቃ ለባለቤቴ ይሄ ውሸት ነው የሰይጣን ስራ ነው፣ ገዝታ ውስጥ ገብቼ ጸልያለሁ ጌታ ይሄንን ነገር ከላይ ላይ ያነሳል አልኩኝ። ባልኩት መሰረት እግዚአብሔር ይሄንን ከላይ ላይ አንስቷል። የሰይጣን አዋጅ ነው፣ አዋጁ ተገልብጧል። እግዚአብሔርን አመስግኑልኝ። ኢየሱስ ያድናል። ኢየሱስ ጌታ ነው። ለሶስት አመት ከማጸንሽ ደም ይፈስሽ ነበር። እሱ ነገር እንዴት ሆነ? አሁን ቆሟል። እሱም ቆሟል። በቃ በዛው ሰዓት ቆመ። እባካችሁ ከዚህ በላይ ለእግዚአብሔር እልልታ። ጌታ መልካም ነው። አሜን ነው ወይ? ማለት ስለጸለይኩላት ቀኑን አስታውሳለሁና ጌታ መልካም ነው። አያሳፍርም። አሜን። ሲያሳፍር ነው እሱ። ማለት ለብዙ ሰው ስለምንጸልይ እንሰማለን። ኤችአይቪ እንዳለባት ሐኪሞች ከሰሙ በኋላ ለቀጣይ ምን ትመክረኛለህ ብሎ ዶክተር ቢጠየቅ ከዚህ በኋላ መፋታት አለባችሁ ነው የምለው። አንተ የለብህም አይደለም? አንቺ ያለብሽ በቃ ትዳራችን መቀጠል በፍጹም ለባሉ ራሱ ማለት ነው። ከዛሬ ጀምሮ ጠጋ እንዳት አንድ ለመሆን የለባቸው ነው ምክር የሚሆነው። ይሄ የሰዎች ነው። ደግሞ ጌታ በትዳር ላይ ጣልቃ እየገባውን አውረን አውጥቶ አንድ ላይ ትወኛለሽ። አሜን አትሉማ? ይታች ነው ልቦስ። ብዙ ጊዜ በጉባኤ ፊት ቆማ ስለማታውቅ ነው። በሰዓቱ እኔ በደንብ አስታውሳለሁ። እንደዚህ ያልነበረች እጅግ በጣም ያ ጊዜ ግን አልፏል። እኔ የምለው ሰይጣን ማለት እኔ ራሴን አውቃለሁ። ባለትዳር ነኝ፣ የልጆች እናት ነኝ። እና ይሄ ነገር ሲሆን እኔ አልተቀበልኩም። እንዴት ይሆናል? እኔ የሄድኩት ደም ስለሚፈሰኝና እጢ ይሆናል ብዬ ነው የሄድኩት። ከዛ እንደዛ ሲባል በቃ የሰይጣን አዋጅ መሆኑን እኔ ገባኝ። በቃ ስለዚህ ወደዚህ ወደ ገስታውስ ገብቶ ቢጸልዩ እግዚአብሔር ይሄን ነገር በውሸት ሰይጣን ውሸታም ስለሆነ በእኛ ላይ የውሸትን ነገር ያስቀምጣል እና እግዚአብሔር ይሄን ነገር ከላያቸው ላይ ያነሳል ብዬ ነው ነው የምለው። ዛሬ አምስት ቀን አንድ ወንድማችን ወደ እኔ ሲያመጡ ማለት ነው በቃሬዛ ነው ያመጡት። ያለቀለት በፍጹም ማለት ነው ወደ ገስታውስ ሲያመጡ የለም። በቃ ውሃ ሆኗል። አንድ ምግብ ከበለ ማለት ነው ደም ነው ከውስጥ የሚወጣው ይመስለኛል። ኦልሞስት ሁለት ደቂቃ ይሁን በሰከንድ ወደ 76 ሰከንድ ያገኘ ነው የጸለይኩለት። ከዛች ማይክሮ ሰከንድ ጀምሮ በሽታው የት እንደገባ ሳይታወቅ ይገርምኮ ነው። ሁለት ደቂቃ እኮ አይደለም፣ ሁለት ደቂቃ የሞላ በ75 ሰከንድ ውስጥ በሽታው ጠፍቶ አሁን እንዲህ የሆነ ሰውዬ ማለት ነው። በቃ ያው ድሮም ሰውዬ ሹፌር ነው፣ አሁን መኪናው ይዤ ነው የሚሄደው አለ። በሽታ የለም። አንድ ቃል ላውጣላችሁ፣ እኔ ነገ አይደለም ብለው በኋላም አይደለም፣ ከሶስት ቀን በኋላም አይደለም፣ ከዛሬ ጀምሮ በጌታ በኢየሱስም በእናንተ ላይ የታወጀው የትኛው በሽታ አሁን ይነቀል፣ አሁኑ ይነቀል። ከየሐኪም ቤት የሰማችሁ መጥፎ ዜና አይወርስም። ነካ አድርግና እየሰማሁ አይወርስም፣ አትፍራ ብለው ሲ
I worship him. Hallelujah. Let's all jump. Challenge the others.